አብዛኛው ወንድ ልጅ ማለት ነው ደሃ ሆኖ የሚቀርበት ዋንኛው ምክንያት ምን እንደሆነ ታውቃለህ? መስራት ባለበት እድሜው ፍቅር ውስጥ ይገባል። እኔ ከ16 አመቴ እስከ 23 አመቴ ከብዙ ሴቶች ጋር የፍቅር ግንኙነት ጀምሬ ነበር። ስለ አንዷ ምንም ነገር እርግጠኛ ሆኜ ልነግር አልችልም። ግን አንድ የተማርኩት ነገር አለ። ሴቶች 3 ስቴፕ አላቸው በህይወታቸው ፍቅር ውስጥ የሚገቡበት። የመጀመሪያው ከ16 አመታቸው እስከ 19 አመታቸው የትኛውንም አይነት ወንድ ሊያፈቅሩ ይችላሉ። ጎበዚውን ሳነፍ ቆንጆ አስቀያሚ ማተር አያደርግም። ብቻ በስሜት ብቻ ያፈቅሩታል። ከሀያ አመታቸው እስከ 23 አመታቸው ደግሞ የሚንከባከባቸው ፍቅር የሚሰጣቸው የትገባሽ ሲወጣሽ ሚላትን ትሪት የሚያደርጋትን ወንድ ተወዳለች ታፈቅራለች። ዋናውን ኢምፖርታንት ነገሩ ሶስተኛው ነው። ሶስተኛው 24 አመት ሲሞላት ወይ 25 አመት ሲሞላት በምንም አይነት ጊዜዋን ዌስት ማድረግ አትፈልግም። ስለዚህ የዛን የምትመርጠው ምን አይነት ወንድ ነው? ስለ ቢዝነስ የሚያወራ የራሱ ቢዝነስ ያለው ገንዘብ ያለው ለስተዳድራት የሚችል